ሰላም ሰላም ዛሬ በጂኦግራፊ ፓርቱ ተመልሰናል ስኮፕ ኦር ካቨሬጅ ኦፍ ጂኦግራፊ የጂኦግራፊ ስኮፕ ወይም ከቨሬጁ ምንድን ነው የሚለውን በመጀመር ሌሎች ፖይንቶችንም እንመለከታለን እንደተለመደው ቪዲዮን ላይክ በማድረግ እንጀምራለን ስለሚጠቅመኝ ነው ለሌሎች ብዙ ልጆችም እንዲደርስ ቪዲዮውን ላይክ ማድረግ አለባችሁ እና እስከ መጨረሻው ማየታችሁን አትርሱ አሪፍ ውጤት እንደምትሰሩ ተስፋ አደርጋለሁ እንደዚህ ናራል ሶሻል ኮርሶችንም እንቀጥላለን ሚድ ግዛሞችንም በመሀል ፋይናልም እየሰራን እንሄዳለን ወደ ዛሬው ትምህርት እንገባለን ስኮፕ ኦር ኮቨሬጅ ኦፍ ጂኦግራፊ ስኮፕ ኦፍ ጂኦግራፊ ሳርፈስ ኦፍ ዘርስ በአጭሩ ስኮፕ ኦፍ ጂኦግራፊ ማለት ሳርፈስ ኦፍ ዘርስ ነው ምድር ገጽታ ላይ ያለ ነገር በሙሉ ጂኦግራፊ ያጠናል ማለት ነው ስለዚህ የትኛው ምድር ላይ በምድር ገጽታ ላይ የሚገኝ ነገር በሙሉ ጂኦግራፊ ያጠናል ዘ ጂኦስፌር ስ ጂኦግራፊ ስኮፕ ጂኦስፌር እንደ ጂኦግራፊክ ስኮፕ ተደርጎ ይወሰዳል ዘ ጂኦስፌር ኢትሰልፍ ሜዳፖ ፎሎዊንግ እንግዲህ የጂኦግራፊ ስኮፕ ጂኦስፌር ነው ብለን ከወሰድን ይሄ ጂኦስፌር ደግሞ ምንድን ነው በውስጡ ሚኒዛል የሚለውን እንመልከት የመጀመሪያው አትሞስፌር ነው ኤር ሁለተኛው ሊቶስፌር ላንድን ይይዛል ሶስተኛው ሃይድሮስፌር ወተር ፓርቲን ይይዛል አራተኛው ባዮስፌር ሊቪንግ ቲንግስን ይይዛል እና አምስተኛው አንትሮ ስፌር ኤርዝስ ካልቸራል ላንድስኬፕንም ይይዛል ስለዚህ ጂኦግራፊ ጂኦስፌር ነው ስኮፑ ብለን ስንል እነዚህ ነገሮች በሙሉ በውስጡ አጠቃለው የሚይዝ ነው እነዚህ ምንድናቸው የሚሉትን እንመለከታለን የመጀመሪያው ጂኦስፌር ኦፍ ኤርዝ የኤርዝ ጂኦስፌር ምንድን የሚለውን ስንመለከት የመጀመሪያው ጂኦስፌር ሊቶስፈር ነው የሊቶስፌር ዲስክሪፕሽን ምንድን ሶሊድ ፓርት ነው ይሄ ምንለው ሶሊድ ፓርት ናቸው ዊች ሚንስ ሮክ ራይድ እነዚህ አለቶች ምድር ላይ ያሉ ሁሉ አለቶች ምን ይባላሉ ነው የሚባሉት ሊቶስፌር የሊቶስፌር ናቸው ጂኦግራፊ ሪሌትድ ሪ ኦፍ ስቴዲ ስለዚህ ስለ ሊቶስፌር የሚያጠናው ደግሞ ጂኦግራፊስት ምን ይባላሉ ጂኦሞርፎሎጂ ወይም ደግሞ ሶይል ጂኦግራፊ ይባላል ስለዚህ ሊቶስፌር ከሊቶስፌር ጋር የተያያዘ ነገር ሲመጣ ሶሊድ ፓርት ኦፍ የሚያጠና ነው ሌላኛው ትሮፖስፌር የምንለው ነው ዘለወር ፓርት ኦፍ አትሞስፌር ዌር ዌዘር ቼንጅስ ኦከር ደግሞ ዌዘር ቼንጅ የሚሆንበት ለወር ፓርት ኦፍ ትሞስ አትሞስፌር ብለን ስንል ከዚህ በፊት እንደተማራች ተስፋ አደርጋለው ስትራቶስፐር ተርሞስፌር የተለያዩ አራት ላየሮ ፍ አትሞስፌር አሉ ከነዚ መካከል ትሮፖስፌር የሚባለው ዘ ሎወር ፓርት ኦፍ አትሞስር ር ዘር ንጅዝ ኦከር ዘር እንዲቀያየር የሚያደርገው የአትሞስፌር ፓርቱ ትሮፖስፌር ነው የሚባለው ስለዚህ ትሮፖስፌሩ ዘሎወር ፓርት ኦፍ አትሞስፌር ዌር ዌዘር ቼንጅስ ኦካል ስለዚህ ስለዚህ የሚያጠና ጂኦግራፊስ ደግሞ ምን ይባላል ክላይማቶሎጂ ነው የሚባለው እነዚህ ጂኦስፌሮች ናቸው ትሮፖስፌር ሊቶስፌር እያል መጀመሪያ ላይ ምንጠቅሳቸው እነዚህ ደግሞ ዲስክሪፕሽኖቹ ናቸው ከዛ በኋላ ደግሞ ስለዚህ የሚያጠናው የጂኦግራፊ ፊልድ ምን ይባላል የሚለውን ሶስተኛው ቦታ ላይ ተቀመጠው ሌላኛ ሃይድሮስፌር ነው ሃይድሮስፌር ዘ ወተር ሰርፌስ ኦፍ ዘ ኢንክሉዲንግ ኦሽን ሲ ኤንድ ሌክስ ሃይድሮስፌርን የምንለው ከስሙ እንደምትረዱት ስለ ወተር ነው ስለ ኦሽኖች ሊሆን ይችላል ስለ ባህር ስለ ተያዩ ሀይቆች ሊሆን ይችላል ስለዚህ ስለ ሃይድሮስፌር የሚያጠና ደግሞ የጂኦግራፊ ፊልድ ምንድን ነው ኦሽኖግራፊ ነው ሌላኛው ባዮስፌር ነው ከስሙ እንደምትረዱት ባዮ ሚንስ ላይፍ ነው ስፌር ስለዚህ ዘ ፓርት ኦፍ ዘ ኤርዝስ ዛ ሳፖርት ኦል ሶርት ኦፍ ላይፍ ህይወት ሰርቫይቭ የሚያደርጉበትን ሁሉ የሚያጠና ነው ይሄ ደግሞ ባዮግራፊ እንላለን ሌላኛው ደግሞ አንትሮስፌር ነው ይሄ ዘ ኤርዝስ ካልቸራል ላንድስኬፕ ነው ስለ ኤርዝ ነው የሚያጠናው ስለዚህ የሚያጠናው የጂኦግራፊ ፊልድ ደግሞ ካልቸራል ጂኦግራፊ ይባላል ኦር ፖፕሌሽን ጂኦግራፊ ብለን መጥራት እንችላለን ስለዚህ ዘስኮፕ ፍ ጂኦግራፊ ጂኦስፈሮ ዘየርዝ ስለዚህ እነዚህን ነገሮች በሙሉ ጂኦግራፊ በውስጡ ያካትታል ማለት ነው ቲምስ ን ጂኦግራፊ አሁን ደግሞ የጂኦግራፊ ቲሞችና አፕሮቾች ማን ናቸው የሚሉትን እንመለከታለን አብዛኛው ጊዜ ግዛም ላይ ሲጠይቁ ቲም ፍ ጂግራፊ አትሊስት ስ ቲምፍ ጂኦግራፊ ብትባሉ እነዚህን ማስታወስ አለባችሁ የመጀመሪያው ጂኦግራፊ ሀዝ ፋይ ቤዚክ ቲምስ ኔምሊ የመጀመሪያው ሎኬሽን ነው ፕሌስ ሁማን ኢንቫይሮንመንት ኢንተራክሽን ሁማን እና ኢንቫይሮንመንት ያለው ኢንተራክሽን ምንድን ነው ሙቭመንት ኤንድ ሪጅን እነዚህ ፋይ ቲምስ ኦፍ ጂኦግራፊ በመባል ይታወቃሉ እነዚህን መያዝ አለባችሁ ቲሞችን እንግዲህ አንድ በአንድ መመልከት ስንጀምር የመጀመሪያው ሎኬሽን ነው ሎካሽንን ዲፋይን ስናደርግ ሎሽን ዲ ፓርቲኩላል ፕሬሶር ፖዚሽን የሆነ ቦታ ወይም ደግሞ ፖሽን ሎሽን ነው የሚባለው ፓርቲኩላል ፕሬሶር ፖዚሽን ማለት እንችላለን ሎሽን ከምቤ ኦፍ ታስ ሁለት አይነት ሎኬሽን ሊሆን ይችላል ከዚህ በፊትም እንደተማራችት አብሶሊት ሎኬሽን እና ሪላቲቭ ሎኬሽን አብሶሊት ሎኬሽን ብለን ስንል ኤግዛክት የሆነ ሎኬሽን ሳይንቲፊክ የሆነ ወይ በመጠቀም ነው ላይቲቲዩድ እና በመጠቀም የምናገኘው ሎኬሽን ዲግሪዎችን በመጠቀም ማለት ነው የምናገኘው ሎኬሽን ኤግዛክት የሆነ ሎኬሽን አብሶሊት ሎኬሽን ይባላል ሪላቲቭ ሎኬሽን ደግሞ አንጻራዊ የሆነ ፖዚሽን ነው ለምሳሌ አሁን ኢትዮጵያን መግለጽ ብንፈልግ ኢትዮጵያ ኖርዝቱ ኤርትሪያን ምናምን እያለን ኤርትራ በስተሰሜን በኩል ትገኛለች ከሱማሌ በስተምስራቅ በኩል ትገኛለች እያለን ኢትዮጵያን ስንገልጽ ይሄ ሪላቲቭ ፖዚሽን ነው አንጻራዊ የሆነ የቦታ አገላለጽ ነው ይሄ ኤግዛክት የሆነ አይደለም ስለዚህ ኤግዛክት የሆነው ደግሞ ማን ነው ሎኬሽን ነው አብሶሊት ሎኬሽን አልሶናውናስ አስትሮኖሚካል ሎኬሽን ነው አስትሮኖሚካል ሎኬሽን ወይም ደግሞ ማቴማቲካል ሎኬሽን ነው ካልኩሌት አድርገን ነው የምናገኘው ኢስ ዲፋይንድ ባይ ድ ግት አድሬር ቢ ዲ ግዛት አድሬስ ትክክለኛ አድሬስ ለማግኘት ፕቶሊት ሎኬሽን ነውመጠቀም የእንችለው ይህም ደግሞ ንመጠቀም ነው ላቲቲድን ና ሎንግቲድን በመጠቀም ነው ሁለተኛው ቲምስ ፕሌስ ነው ፕሌስ ሪስቱ ፊዚካል ንደ ሁማን ኦፍ ሎኬሽን ይሄ ደግሞ ፕሌስ ብለን ስንምር ነው ሪፈርስ ፊዚካል እን ሁማን አስፔክት ኦፍ ሎኬሽን በሎኬሽኑ ላይ ያሉ ፊዚካል ወይም ደግሞ ሁማን አስፔክቶች ኢለመንቶች ሁማን ሊሆን ይችላል ፊዚካሊ ያሉ ኢለመንቶች ምን ይባላሉ በአንድ ሎኬሽን ላይ የሚገኙ አስፔክትስ ኦፍ ሎኬሽን ስለዚህ ቅድም ዲፋይንስ እናደ ሎኬሽን የፓርቲኩላር ፕሌስ ኦር ፖዚሽን ብለናል ይሄ ደግሞ በዛ ፓርቲኩላር ፕሌስ ኦር ፖዚሽን ላይ የሚገኙ አስፔክት ኦፍ ሎኬሽን ፕሌስ እንላለን ፕሌስ ኢዝ አሶሲየቲድ ዊዝ ፕሌስ ከምን ጋር የተያዘ ነው ከቶፖኖሚ ጋር የተያዘ ነው ኔም ኦፍ ዘ ፕሌስ አለው ፕሌስ ምንድ አንድ ፕሌስ ብለን የምንል ከሆነ ኔም አለው ሳይት አለው ዘ ዲስክሪፕሽን ኦፍ ዘ ፊቸር ያ ሳይት የራሱ የሆነ መገለጫ አለው ሌላው ደግሞ ሲሽን ሆነ ኢንቫሮንመንታል ኮንዲሽን ኦፍ ዘ ፕሌስ አንዱ ፕሌስ ከሌላኛው ፕሌስ ያለው ኢንቫሮንመንታል ኮንዲሽን አንድ ሊሆን አይችልም ሌላኛው ደግሞ ሳይት ኦፍ ዲስክሪፕሽን የራሱ የሆነ መገለጫ አለው አንድ ፕሌስ ቶፖኖሚ ኔም አለው የራሱ ፕሌስ አንድ የራሱ የሆነ ኔም አለው ኤች ፕሌስ ይዘወርል ወርልድ እያንዳንዱ ፕሌስ በአለማችን ላ ሀሲትስ ዩኒክ ካራክተሪስቲክ ዩኒክ የሆነ ካራክተሪስቲክ የራሱ የሆነ አለው ለምሳሌ አሁን ኢትዮጵያ ውስጥ ኤርትራ ላይ ወስደን ብንመለከት እሳተ ጎመራ የሚገኝበት ነው ሀት የሆነ ቴምፕሬቸር ያለበት ቦታ ነው ሌላው ደግሞ በጣም ቀዝቃዛ የሆኑ ቦታዎችን ወስደን ስንመለከት እነ ሊማሊሞ ሊሆን ይችላል ጂኦግራፊካል አቀማመጣቸውን በጣም አስቸጋሪ የሆነ በጣም ቀዝቃዛ ፓርትም ደግሞ ሌላ ቦታ እንዲሁም ኢትዮጵያ ውስጥ ሊገኝ ይችላል ስለዚህ አንድ ፕሌስ የምንለው የራሱ የሆነ ዩኒክ የሆነ ካራክተሪስቲክ አለው ኢንተርሚሶ ፊዚካል አስፔክት ፊዚካሊ የራሱ የሆነ ልዩ የሆነ ባህር ያለው ለምሳሌ ለአንድ ፎርሞችን ሃይድሮሎጂ በቦታ ያለው የውሃ መጠን ባዮግራፊ ምን ይመስላል ፒዶሎጂ ምን ይመስላል እንደገና ደግሞ በሁማን አስፔክትም ደግሞ ስንመለከት ካራክተሪስቲክ እነሳ ሳይዝ ፊትስ ሁማን ፖፕሌሽን የሚገኘው የህዝብ ቁጥር በዛ ቦታ ላይ ምን ይመስላል ዲስቲኒክት ሁማን ካልቸር የተለያዩ ሁማን ካልቸሮች ምንድን የሚሉትን ስንመለከት የተለያየ ልዩ ልዩ የሆነ ሊሆን ይችላል ከቦታ ቦታ ስለዚህ እያንዳንዱ ቦታ የራሱ የሆነ ልዩ የሆነ ካራክተሪስቲክ አለው ፊዚካሊ ስንመለከት ለአንድ ፎርም ሃይድሮሎጂ ባዮግራፊ እና ቤዶሎጂ የየራሱ የሆናለው በሁማን አስፔክት ደግሞ ስንመለከት የቦታ ያሉ ህዝቦች የተለያዩ ናቸው ባህላቸው የተለያየ ነው ዘ ኮንሴፕት ኦፍ ፕሌስ ኤርድ ጂኦግራፈር ቱ ኮምፔር እንደ ኮንትራስት ቱ ፕሌስ ኦን የሚለው ኮንሴፕት ለጂኦግራፈሮች ፖርት የሚያደረገው ምንድን በአለማችን ላይ ወይም በኤርዝ ላይ ያሉ ሁለት ፕሌሶችን በማንሳት ኮምፔር እንደ ኮንትራስት ለማወዳደር እና ለማነጻጸር ቤታ ቅቤታ ያገለግላቸዋል ማለት ነው ሌላኛው ቲም ኦፍ ጂኦግራፊ ሁማን ኤንቫይሮንመንት ኢንተራክሽን ነው የሰው ልጅ ኤንቫይሮንመንቱ ያለው ኢንተራክሽን ምንድን የሚለውን የሚዳስስልን ነው ሁማን ሀብ አልዌይስ ቢን ኦን ሴስለስ ኢንተራክሽን ዊዘር የሰው ልጆች ገደብ የሌለሽ ኢንተራክሽን ነው በህይወት ዘመኑ ከኤንቫይሮንመንቶች ጋር የሚያደርገው ሲያስለስ ዊች ነንስቶፐብል ማለት ነው ኢንተራክሽን ዊዘር ናራል ኤንቫይሮንመንት ከናራል ኤንቫይሮንመንቱ ጋር የማይቋረጥ የሆነ ሪሌሽን ያለው የሰው ልጅ ኖ አዘር ስፔሽስ ሁማን እንደ ሰው ልጅ ሰው ልጅ አለማችን ላይ ካሉ እንስሳቶች አፌክት የሚያደርግ እንደ ሰው ልጅ ኢንቫይሮንመንትን አፌክት የሚያደርግ ወይም ደግሞ በበጎም ይሁን በመጥፎም መልኩ ኢፌክት የሚያደርግ የትኛውም አኒማል የለም በፕላኔታችን ላይ እንደ ሰው ልጅ ሁማን ኢንቫይሮንመንት ኢንተራክሽን ኢንቮልቭስ ስሪ ዲስቲኒክት አስፔክትስ ሁማን ኢንቫይሮንመንት ኢንተራክሽን ሶስት የተለያዩ ኢለመንቶች አሉት የመጀመሪያው ዲፔንደንሲ ነው ሁለተኛ አዳፕቴሽን እና ሶስተኛ ሞዲፊኬሽን ነው የመጀመሪያ ዲፔንደንሲ ብለን ስንል ሪፈርስ ቱ ዘ ዌይ ኢን ሁማንስ አር ዲፔንደንት ኦን ኔቸር ፎር ሊቪንግ ይሄ ዲፔንደንሲ ብለን ስንል የሰው ልጆች በህይወት ለመቆየት ኢንቫይሮንመንቱ ላይ እንዴት ዲፔንድ እንደሚሆኑ ነው የሚያመለክተው ሌላኛው ፖይንት አዳፕቴሽን ነው አዳፕቴሽን ሪሌትስቱ ሁማንስ ሞዲፋይ ዘም ሰልቭስ የሰው ልጅ ከኢንቫይሮንመንቱ ጋር ተስማምቶ ለመኖር ራሱን እንዴት እንደሚያሻሽል ነው እንዴት ሞዲፋይ እንደሚያደርግ ነው ዘር ላይፍ ስታይል እንደ ዘር ቢሄቨር ቱ ሊቭ ኢን ኒው ኢንቫይሮንመንት ዊዝ ኒው ቻሌንጅስ እና ኒው ስታይል እና ኒው ቢሄቨርን ይለምዳል ለምሳሌ አሁን አንድ በጣም ቀዝቃዛ ስፍራ ላይ የሚኖር ሰው ቢኖር የሆነ ታይም ላይ ደግሞ ወደ አፋር ሙቭ ቢያደርግ እዛ ያለው ከፍተኛ የሆነ ሙቀት ነው መጀመሪያ እዛ እንደገባ ለወራት ሊከብደው ይችላል በጣም ሊከብደው ይችላል ምክንያቱም ከዚህ በፊት እንደዚህ አይነት ኤንቫይሮንመንት ኤክስፒሪንስ አድርጎ አያቅም በት ታይም ጊዜው እየሄደ እየሄደ እየቆየ በሄደ ቁጥር ሰውነቱ ያን ኤንቫይሮንመንት አዳብት እያደረገው ነው የሚመጣው ስለዚህ አኒማሎች ሰርቫይቭ ለማድረግ ኢንቫይሮንመንቱን እየተላመዱ ቦታውን እየተላመዱ የሚሄዱበት ወይ አዳፕቴሽን ይባላል ሌላኛው ሞዲፊኬሽን ነው ሞዲፊኬሽን አለው ሁማንቱ ኮንኪር ዘ ወርልድ ኦፍ ፎር የምለው ደግሞ ከስሙ እንደምንረዳው የሰው ልጆች ለራሳቸው እንደሚመቻቸው አድርገው ኢንቫይሮንመንቱን ሞዲፋይ ሲያደርጉት ማለት ነው ለምሳሌ አሁን አንድ በጣም ደን ያለበትን አካባቢ ሄደው ይመነጥሩትና ለቤት መስሪያነት ሊጠቀሙ ይችላሉ የተለያዩ ፋብሪካዎችን ሊተክሉበት ይችላሉ ስለዚህ በዛ ሰዓት ኢንቫይሮንመንቱ ለነሱ እንዲመቻቸው አድርገው ሞዲፋይ እያደረጉ ነው ሌላኛው አራተኛው ቲምስ ኦፍ ጂኦግራፊ ሙቭመንት ነው ሙቭመንት ኢንቴልስ ቱ ትራንስሎኬሽን ኦፍ ማን ይህ ምንድን ነው ሙቭመንት የሰው ልጆች ከቦታ ቦታ መንቀሳቀስን ነው እቃዎችን ሊሆኑ ይችላሉ ከቦታ ቦታ ሲንቀሳቀሱ እንደ ዜር አይዲያስ ፍሮ ዘአዘር ስለዚህ ሙቭመንት ብለን ስንለው ሰዎች ሲንቀሳቀሱ ሙቭመንት ነው የተለያዩ ጉድሶችን ማቴሪያሎችም ስናንቀሳቀስ ሙቭመንት ነው የሚባለው የሰው ልጆች አይዲያም ከቦታ ቦታ ከአንዱ የፕላኔት ጫፍ ወደ ሌለኛ የፕላኔት ጫፍ ሙቭ ሲያደረግ ይሄም ሙቭመንት ነው የሚባለው ሶ ዘስሪ ዳይሜንሽን ኦፍ ሙቭመንት ኢንክሉድ ስለዚህ ሙቭመንት ስሪ ዳይሜንሽናል ነው የመጀመሪያው ምንድነው ፊዚካል ሙቭመንት ኦፍ ፒፕል ሰዎች ከቦታ ቦታ ሲንቀሳቀሱ ሌላው ዘትራንስፖርት ኦፍ ጉድ ሌላኛው ደግሞ ማቴሪያሎች ጉድ የሚለው ትራንስፖርት ኦፍ ጉድ የሚለው የተለያዩ እቃዎች ሲዘዋወሩ ነው ሌላኛው ደግሞ ኤንደ ዘፍሎ ኦፍ አይዲያስ አይዲያዎችም ከአንድ ቦታ ወደ ሌላ ቦታ ፍሎ ሲያደርጉ ይሄም ሙቭመንት ይባላል ሌላኛው ፓርት ደግሞ ሪጅን ነው region a region is geographic area having distinctive characteristics that distinguish itself from adjacent unit or of space a region minelaw geographical area no having distinctive characteristic yerasu yone layet yale characteristic allo that distinguish itself from adjacent unit arasum atagabu kallo ሌላው ለየት የሚያደረገው የራሱ የሆነ ዲስቲንክቲቭ ካራክተር አለው ሪጅን ብለን ስንል ለምሳሌ ሪጅን ሁለት አይነት ሊሆን ይችላል ፎርማል ሪጅን ሊሆን ይችላል ሌላኛው ደግሞ ፋንክሽናል ሪጅን ሊሆን ይችላል ፎርማል ሪጅን ብለን የምንለው ናራል ሪጅን ነው ዛቲስ ካራክተራይዝድ በ ኢንተርምስ ኦፍ ፌኖሚና ላይክ ሶይል ቴምፕሬቸር ሬንፋል ፊዚካል ኮንዲሽን እና የመሳሰሉትን ይህ ፎርማል ሪጅን ብለን የምንለው ሆሲ በውስጡ ሆሞጀኒሲቲን የያዘ ነው ለምሳሌ ሶይሉ አንድ አይነት ነው ቴምፕሬቸሩ አንድ አይነት ነው ያለው የዝናብ መጠን ፊዚካል ኮንዲሽኖቹ በፎርማል ሪጅን ጊዜ ተመሳሳይ ነው ፋንክሽናል ሪጅን ጊዜ ደግሞ ኦርኖዳር ሪጅን በምንለው ደግሞ ካራክተራይዝ በ ፋንክሽናል ኢንተርሪሌሽንሽፕ ኢንስፓል ሲስተም ኤግዛምፕል tower ሪጅን which is interdependent with ደግሞ rural ሪጅን የምንለው ደግሞ በከተማና region emenelaw ከተማና በገጠር መካከል ያለ ሪጅን ሊሆን ይችላል ኢንተር ሪሌሽንሽፕ ነው ከተማንና ገጠርን የሚያይዝ ሪጅን ፋንክሽናል ሪጅን እንላለን ስለዚህ ሪጅን በሁለት ይከፈላል ሪጅን የራሱ የሆነ ዲስቲንክቲቭ የሆነ ካራክተሪስቲክ አለው ለየት ያለ ካራክተሪስቲክ አለው ከሌሎች የሚለይበት ኦኬ እነዚህ ፋይቭ ስቲምስ ኦፍ ጂኦግራፊ ይሄን ይመስላል ወደ ቀጣይ ፓርት ስንገባ ደግሞ አፕሮችስ ኢን የጂኦግራፊ አፕሮች ምንድን ነው የሚለውን የምንመለከተው ቪዲዮን እየተመለከታችሁ ከሆነ ላይክ አድርጉ ላይክ ያላደረጋችሁ አንድ ሰከንድ ልስታችሁና ቪዲዮን ላይክ አድርጉና እንቀጥላለን ኦኬ እንቀጥላለን አፕሮችስ ኢን ጂኦግራፊ የተለያዩ አፕሮቾችን ነው በመጠቀም ነው ጥናት እያደረገ የተለያዩ ምርምሮችን ለውጤት የሚያበቃው ዘሞስት ፍሪንት አዶፕትድ አፕሮች የመጀመሪያው አፕሮች ምንድን ነው ቶፒካል ሲስተሚክ አፕሮች እንላለን ሁለተኛው ሪጂናል አፕሮች እንላለን አንድ በአንድ ለመመልከት ሞክራለን የመጀመሪያ ቶፒካል ሲስተሚክ አፕሮች A topical or systemic approach applies a specific geographical element or phenomenon over a defined geographical unit. A topical or systemic approach is a specific geographical element or phenomenon. No? For example, it takes phenomena such as climate, landform, or culture and treats the distribution of selected elements over a country, continent, or the world. ኣት ዘላርጅ ለምሳሌ አሁን ኤግዛምፕል ኦፍ ቶፒካል አፕሮች ቱ ስቴዲ ጂኦግራፊ ዘጂኦግራፊ ኦፍ ሃንገር ጂኦግራፊ ኦፍ ክላይሜት የክላይሜቱ ጂኦግራፊ ምን ይመስላል ጂኦግራፊ ኦፍ ኣግሪካልቸር የአግሪካልቸሩ ጂኦግራፊ ምን ይመስላል ጂኦግራፊ ምን ይመስላል የሚለውን የሚያጠናው ቶፒካል ነው ለምሳሌ ከስሙ እንደምትረዱት ማለት ነው ቶፒካል ማለት የሆነ ቶፒክ ላይ ነው ጥናት የሚያደርገው ማለት ነው ስለዚህ ጂኦግራፊ ኦፍ ሃንገር ዘጂኦግራፊ ኦፍ ክላይሜት ዘጂኦግራፊ ኦፍ አግሪካልቸር ዘጂኦግራፊ ኦፍ ፖፕሌሽን አንድ ርዕስ መርጦ ነው ስቴዲ የሚያደርገው የትኛውም የዓለም ክፍል ላይ ሊሆን ይችላል ወይም የትም ቦታ ላይ ሊሆን ይችላል ስለ አንድ ጂኦግራፊ ኦፍ ሀገር ሊሆን ይችላል ጂኦግራፊ ኦፍ ክላይሜት ሊሆን ይችላል ጂኦግራፊ ኦፍ ሊሆን ይችላል ከነዚህ ውስጥ አንዱን መርጦ አንዱን ቶፒክ ወስዶ ስቴዲ ሲያደርግ ቶፒክ ሲስተሚክ አፕሮች ብለን እንጠራለን ሪጂናል አፕሮች ደግሞ ሪጂንን መሰረት በማድረግ ነው ስቴዲ የሚያደርገው ሪጂናል አፕሮች የጂኦግራፊክ ስቴዲ ዛት ዩስስ ሪጂናል አፕሮች ፎከስስ ኦን ሪን በአንድ ሪጅን ላይ ፎከስ አድርጎ ነው ጥናት የሚያደርገው የዲፋይንድ ጂኦግራፊክ ዩኒት ኦር ሎካሊቲ ይ ሪን ለምንለው ዲፋይድ ኦግራ ኒት ር ሎያቲ አንድ የተወሰነ ቦታ ላይ ዲፋይንድ በሆነ ጂኦግራፊክ ዩኒት ላይ የሚያጠናናው ዊዝ ዘሪጅን በሪጅን አፕሮች ላይ ስዲ ግሜይን የቫቲ ኦ ኦግራካል ፊቸር የተለያዩ ጂኦግራፊካል ፊቸሮችን ኤግዛሜይን ያደርጋሉ ሪጅኑ ዘሪጅን ስቴዲድ ኩድቢ ሳብ ኮንቲኔንት በኮንቲኔንት ስር ያለ ሪጅን ሊሆን ይችላል ወበኮንቲኔንት ሊሆን ይችላል ነምበር ኦፍ ካንትሪ በተለያዩ ካንትሪዎች ስር ያለ ሊሆን ይችላል ብቻ የሆኑ የተወሰነ ክፍል መርጠን ጥናት የምናደርገውበት ማለት ነው ለምሳሌ ጂኦግራፊ ኦፍ አፍሪካ ስለ አፍሪካ ማጥናት ቢፈልግ ሪጂናል አፕሮችን ነው የሚጠቀመው ሌሎች ኮንቲኔንቶችን ይተውና አፍሪካ ላይ ብቻ ፎከስ አድርጎ ጥናት ያደርጋል ማለት ነው ስለ ኤዥያ ስለ ኦሽኒያ ቢፈልግ ሊያጠና ይችላል ስለዚህ የሆነ አንድ ሪጅንን ፎከስ አድርጎ የሚያጠና ነው ጂኦግራፊ ኦፍ ስለ ሳብሰራ ማጥናት ቢፈልግ ሌሎች እንትተው የሳብሳራን ጂኦግራፊ ብቻ ፎከስ አድርጎ ነው የሚያጠናው ማለት ነው ሌላ ጂኦግራፊ ኦፍ ሚድል ስት ጂኦግራፊ ኦፍ ዘ አሁን ይሄ ስለ ሪጂናል እና ቶፒካል አፕሮች ጥያቄ ላይ ሊጠይቋቸው የሚችሉት እንዴት አድርገው ነው ከነዚህ ውስጥ ሪጂናል አፕሮች ኦፍ ጂኦግራፊ የትኛው ነው ወይም ደግሞ ቶፒካል አፕሮች ኦፍ ጂኦግራፊ የትኛው ነው ብለው ነው ሊጠይቃችሁ የሚችሉት ሪጂናል ሲላችሁ ማስታወስ ያለባችሁ የሆነ አካባቢን መሰረት በማድረግ ነው ቶፒካል ስንል ደግሞ አንድ ርዕስን በመውሰድ ነው ለምሳሌ ቶፒካል ስንል ፖፕሌሽን ጂኦግራፊ ኦፍ ፖፕሌሽን የፖፕሌሽኑ ጂኦግራፊ ምን ይመስላል ከቦታ ጋር የተያያዘ አይደለም ማለት ነው ግን ሪጂናል አፕሮች ከቦታ ጋር የተያያዘ ነው ለምሳሌ ኮንቲኔንት ኦፍ አፍሪካ የአፍሪካን ኮንቲኔንት ማጥናት ቢፈልግ ስለ ኤዥያ ማጥናት ቢፈልግ ከቦታ ጋር የተያያዘ ነገር ነው ስለዚህ እንደነዚህ አይነት ነገሮች ሲመጡ ማን ብለን የምንመልሰው ከቦታ ጋር ከሆነ ሪጂናል ከአንድ ቶፒክ ጋር ከሆነ ቶፒክ እንመልሳለን ሌላኛው ፖይንት ማጀር ስኩል ኦፍ ታውት በጂኦግራፊ ላይ የተለያዩ ስኩሎ ኦፍ ታዉት አሉ ቫሬስ ስኩል ኦፍ ታውታ መርጅድ ዊዝን ዲፍረንት ቪዩስ የየራሳቸውን ቪዩ ይዘው የተለያዩ ስኩል ኦፍ ታውቶች አሉ ሪሌሽንሽፕ ቢትዩን ሁማ እንደዚር ኢንቫይሮንመንት እነዚህ ሁሉ ታዉቶች ፎርም የሚደረጉት ምንድን ነው ኢንቫይሮመንቱ እና የሰው ልጅ ያለውን ኢንተራክሽን መሰረት በማድረግ ነው የመጀመሪያ ስ ኦፍ ስኩል ኦፍ ኢንቫይሮንመንታል ዲተርሚኒዝም ይባላል የመጀመሪያው ስኩል ኦፍ ታውት ኢንጂኦግራፊ ጂኦግራፊ ስኩል ኦፍ ኢንቫይሮንመንታል ዲተርሚኒዝም ይባላል ዚ ኦፍ ኢንቫይሮንመንታል ዲተርሚኒዝም ወዝ ሌይድ ዳውን ባይ ግሪክ ን ሮማን ስኮላር የግሪክ ሮማን ስኮላሮች ናቸው ይህን የስኩል ኦፍ ታውት የመጀመሪያውን ስኩል ኦፍ ኢንቫይሮንመንታል ዲተርሚኒዝም የሚልሆን ፕሮፖዝ ያደረጉት ኢዝ ፊሎሶፊ ዛት ቤዝስ ኢትስ ቪ ኦን አይዲያ ዛት ኔቸር ናራል ኤንቫይሮንመንት ስ አን ኢንፍሉንሲንግ ፋክተር ማን ሁማን ሞድ ኦፍ ሊቪንግ ይሄ ስኩል ኦፍ ታውት ነው የሚያምነው ኢንቫይሮንመንቶች የሰው ልጅን ህይወት አፌክት ያደርጋሉ የሰው ልጆች ላይ የሰው ልጆች አናኗር ላይ ናራል ኢንቫይሮንመንቶች ከፍተኛ የሆነ ተጽዕኖ አላቸው ብሎ ነው የሚያምኑት ኢት ቢሊቭ ዛት ሁማን አክቲቪቲ አር ኮንትሮል ባይ ኢንቫይሮንመንት የሰው ልጆች እንቅስቃሴ በሙሉ በኢንቫይሮንመንቱ ኮንትሮል የተደረገ ነው ኢት ዋዝ ዶሚናንት አይዲያ አፕቱ ወርልድ ዋር ዋን እስከ ዋን ዋን የመጀመሪያ የዓለም ጦርነት እስከሚካሄድበት ጊዜ ድረስ በጣም ዶሚናንት አድርጎ የነበረ አይዲያ ነው ይሄ ላይ ስኩል ኢንቫይሮንመንታል ዲተርሚኒዝም የሚለው ኢት አድቮኬት ዛት ፊዚካል ኢንቫይሮንመንት ዳይሬክት ኤዴይ ቱ አክቲቪቲ ኦፍ ዘ ፒፕል የእያንዳንዱን የዕለት ተቀን እንቅስቃሴን የሰዎችን ኢንቫይሮንመንት ነው ዲተርማይን የሚያደርገው ብሎ የሚያምነው አድቮኬት ዛት ፊዚካል ኢንቫይሮንመንት ዘ ማስተር ኢን ዲተርማይኒንግ ደይ ቱ አክቲቪቲ ኦፍ ዘ ፒፕል ዘ ፊዚካል ኦፍ ጂኦግራፊካል ዲስትሪቢሽን አር ኬዝስ ፎር ፒፕል ፊዚካል ዲፈረንስ የሰዎች ፊዚካል ዲፈረንስ እንኳን እንዲመጣ የሚያደርገው ፊዚካል ኳሊቲ ኦፍ ጂኦግራፊካል ኮንዲሽን ነው ስለዚህ ኢንቫይሮንመንቱ በሰው ልጆች ላይ ከፍተኛ የሆነ ተጽዕኖ አለው ብሎ ነው የሚያምነው ፎር ዲፈረንስስ ፍሮም ፕሌስ ቱ ፕሌስ ከቦታ ቦታ ያለው የኢንቫይሮንመንቱ በሰው ልጆች ላይ ያለው ተጽዕኖ ምንም እንኳን ቢለያይ ቀጥተኛ የሆነ ተጽዕኖዋለው በሰው ልጆች ላይ ብሎ ነው የሚያምነው ይሄኛው ስኩል ኦፍ ታውት ኢት ቴንድስ ቱ ፎከስ ኦን ኢምፓክት ኦፍ ፊዚካል ኤንቫይሮንመንት ሆን ፒፕል ራዘር ዛን ዘሪዘርቭ ዘ ኢንፍሉንስ ኦፍ ፒፕል ኦን ዘ ኤንቫይሮንመንት ፎከስ የሚያደርገው ምንድነው ኤንቫይሮንመንቱ በሰው ልጆች ላይ ያለውን ተጽዕኖ ላይ ነው ፎከስ የሚያደርገው ዲተርሚኒስትስ ኮንሲደርድ ሁማን ቢንግ አስ ፓሲቭ ኤጀንት ዲተርሚናንቶች ሁማንን እንደ ፓሲቭ ኤጀንት ነው አርገው የሚወስዱት ፓሲቭ ኤጀንት ማለት ምንም ለውጥ ሊያመጣ የማይችል ማለት ነው በኢንቫይሮመንቱ ላይ ብለውን የሚያስቡት ዌር ፋክተር ሊተርማይን ዘ ራቲቲዩድ መክ ፎከስ አድርገው ፊዚካል ፋክተሩ ላይ ነው አውትሉክ ስትሮንግሊ ክሪቲሳይዝ ድባይ ጂኦግራፈር ፋድ ኒ ስኩል ኦፍ ታዎት ናውናስ ኢንቫይሮንመንታል ፖሲቢሊዝም ነገር ግን ይሄ ስኩል ኦፍ ታዎት ማለትም የመጀመሪያው ስኩል ኦፍ ታዎት በጣም ከባድ በሆነ ሁኔታ ተቃርኖ አጋጥሞታል ይህም ተቃርኖ ምንድን ነው ሌላ ስኩል ኦፍ ታዎትን ደቨሎፕ የሚያደርጉት ሌለኛው ኢንቫይሮንመንታል ፖሲቢሊዝም የሚለው ነው ይሄ ፖሲቢሊዝም ዘ ፕሮሚነንስ ስኮላር ሁ ዘ ስኩል ኦፍ ዲተርሚኒዝም ዌር ማለት ስኩል ኦፍ ዲተርሚኒዝምን ሳፖርት ያደርግ የነበረው ቻርለስ ዳርዊን ነው ሌላኛው ዲሞሊንስ እና ደግሞ ኤፍ ሪቱዘል የሚባለው ይህን የስኩል ኦፍ ዲተርሚኒዝምን አይዲያ ሳፖርት የሚያደርጉ ነበር ነገር ግን ከተወሰነ ጊዜ በኋላ ሌላ ስኩል ኦፍ ታውትን የመጣው ኤንቫይሮንመንታል ፖሲቢሊዝም የሚለው ነው ይሄ ኤንቫይሮንመንታል ፖሲቢሊዝም እንደግሞ ከመጀመሪያው ተቃራኒ ነው ምክንያቱም ይሄ የምንለው ምንድ ነው የሰው ልጆች በኤንቫይሮንመንቱ ላይ ከፍተኛ ተጽዕኖ አላቸው ብሎ ነው የሚያምነው የዛኛው ተገላቢጦች ነው ኢዘ ፊሎሶፊ ዛት ቤዝድ ቤዝ ኢትስ አይዲያ ዛት

የኢንቫይሮንመንቱ ማስተር ናቸው እንደፈለጉ አድርገው ሊቀይሩት ይችላሉ ኢንቫይሮንመንቱን ዘይ ካንጀጅ ዘር ቤኔፊት ጥቅማቸውንም መወሰን ይችላሉ ዘይ አርጊው ዛት ዘር ኖ በት ኦንሊ ፖሲቢሊቲ ምንም የግዴታ የሆነ ነገር የለም ፖሲቢሊቲ ነው ያለው ስለዚህ የሰው ልጅ እንደፈለገ አድርጎ ኢንቫይሮንመንቱን ሼፕ ማድረግ ይችላል ብሎን የሚያምነው የኛው ስኩል ኦፍ

ተጨባጭ በሆነ መልኩ የሰው ልጆች የተለያዩ ቴክኖሎጂዎችን በመጠቀም ኤንቫይሮንመንቱን በሚገባ እየቀየረ ነው ያለው እንደ ኤግዛምፕል ብንወስ ሁማን ቢንግ ሃ ቢን ዩሲንግ ኤሪጌሽን ቱ ተርን ባረን ላንድስ ቱ ፓረል ላንድስ ኦፍ ዘዴዘርት እንቱ አገርካልቸራሪ ፕሮዳክቲቭ ኤሪያ ለምሳሌ አንድ በረሃማ ቦታን ብንወስድ በመስኖ በመጠቀም ያም በረሃማ የነበረውን ቦታ በጣም ፕሮዳክቲቭ የሆነ የአግሪካልቸራር ኤልያ ማድረግ ይችላል የሰው ልጅ ስለዚህ ኤንቫይሮንመንቱን በስትክክል መቀየር ይችላል ማለት ነው የሰው ልጅ ሌላኛው ኳንቲቴቲቭ ሪሊሽን ነው ኳንቲቴቲቭ

ኢመርጅር ነው የሚለው ንድ አናላቲካል ሜቶድ ኦፍ ኢንኩሪ ኢንቮልቭድ ዚስ ኒው አፕሮች ኳንቲቴቲቭ ሪቮሉሽን ሃዝ ዩዝድ ሪጎሪየስ ማቴማቲካል ፎርሙላ ፍሮም ከፊዚካል ሳይንስ በመጠቀም ማቲማቲካል የሆኑ ፎርሙላዎችን በመጠቀም ነው ይሄ ጥናት የሚያደርገው ዚስ ሙቭመንት ኢን ጂኦግራፊ ስ ኮል ኳንቲቲቭ ሪቮሉሽን ይሄ ይባላል ኮንትሪቢሽን ኦፍ ኳንቲቲቭ ሪቮሉሽን ቱ ኦፍ ጂኦግራፊ ጂኦግራፊ እንዲያድግ ኳንቲቲቭ ሪቮሉሽን እያደረገው አስተዋጽኦ ምንድን ነው የመጀመሪያ ዘ ኳንቲቲቭ ሪቮሉሽን ሊድ ቱ ስታቲካል ቴክኒክ ቴክኒኮችን እንድንጠቀም አስችሎናል ኢትንፋሳይዝድ መልቲ ቫሪያብል አናላይሲስ ንደ

1914 እንደ ኤርሊ 1915 በ1940 ና በ1950 ላይ ጂኦግራፊ በጣም የተፈተነበት ጊዜ ነበር በዛም ምክንያት ነው ይሄ ፎርም የተደረገው ሳም ኦፍ ዘማጀር ቻሌንጅስ ዌር ከነዚህም ውስጥ ዘሻት ዳውን ኦፍ መኒ ጂኦግራፊ ዲፓርትመንት እንደ ኮርስስ የተለያዩ ጂኦግራፊ ዲፓርትመንት እና ኮርሶች በ1948 አካባቢ ተዘግቶ ነበረ ለምሳሌ በ1948 ላይ ሃርቫርድ ዩኒቨርሲቲ ላይ እንደተዘጋ ዘ ዲቪዥን ቢቲን ሁማን እንደ ፊዚካል ጂኦግራፊ ወዝ ኮንቲኒን ዲማንዲንግ አቶኖሚ ሳብጀክት ሆሎ ሁማን ጂኦግራፊ ብቻ ቻሌንጅ አጋጥሞት እንደነበረ ነው የሚያሳየው ይሄን ቻሌንጅ ደግሞ እንዲፈታ ያደረገው ይሄ ኳሊቴቲቭ ማለት ኳንቲቴቲቭ አፕሮች ኦፍ ጂኦግራፊ ነው ይሄ ችግር እንዲፈታ ያደረገ ሌላኛው እዛ ኢመርጀንሲ ኦፍ አፕላይድ ጂኦግራፊ ነው ሌላኛው ደግሞ አፕላይድ ጂኦግራፊ የሚባለው ነው ጂኦግራፊ ዩዝድ ሳይንስ ሲንስ ሁማን ቢንግስ እንግዲህ ጥቅን መዋዝ የጀመረው የሰው ልጅ ከተፈጠረበት ጊዜ አንስቶ ነው ነገር ግን ናውሌጅ ቻንስ ኦ ቢንግ እውቀቶች ጂኦግራፊክ ፕሮብሌምን ደግሞ ፎርም ለማድረግ በጣም በትንሹ ነው ጥቅም ላይ ሲውል የነበረው አፕላይድ ጂኦግራፊ ሀዝ ኢመርጅድ ዘ ላተር ፓርት ኦፍ ትዊንት ሴንቸሪ ኢን ጂኦግራፊ አፕላይድ ጂኦግራፊ በሀያኛው ክፍለዘመን ነው በጂኦግራፊ እንደ አንድ ክፍል የወጣው አፕላይድ ጂኦግራፊ የሚባለው ጂኦግራፊ ቢካም ሳይንስ ዛት ዩስ አፕላይ ቱ ሶልቭ ሶሽ ኢኮኖሚክ እንደ ፖለቲካል ፕሮብሌም ጂኦግራፊ እራሱን የቻለ ሳይንስ ሆና ዊ ካን ዩስ ኦር አፕላይ ቱ ሶልቭ ሶሽ ኢኮኖሚክ እንደ ፖለቲካ ፕሮብም ፖለቲካል እና ሶሽ ፕሮብለሞችን ለመፍታት ጂኦግራፊን የምንጠቀምበት ደረጃ ላይ የተደረሰበት ነው አፕላይድ ጂኦግራፊ ሀድ ኢትስሩት ኢን ኳንቲቴቲቭ ሪቮሉሽን እንግዲህ አፕላይድ ጂኦግራፊ መሰረት የሚያደርገው በኳንቲቴቲቭ ሪቮሉሽን ነው ዘ ኤመርጀንሲ ኦፍ አፕላይድ ጂኦግራፊ ኢንክሪዝድ

አፕላይድ ጂኦግራፊ ከፍተኛውን አስተዋጽኦ አድርጓል ሎኬሽን አናላይሲስ ቦታዎችን አናላይስ የሚያደርገው ትራንስፖርቴሽን ፕላነር ደቨሎፒንግ ናሽናል ስፔሻሊቲስ ፓብሊክ ትራንስፖርት ፕላነር የሚባሉት እነዚህ ደቨሎፕ እንዲያደርጉ አፕላይድ ሳይንስ ኦፍ ጂኦግራፊ በጣም ከፍተኛውን አስተዋጽኦ ይዘ አድርጓል አፕላይድ ጂኦግራፊ የምንለው አፕላድ ጂኦግራፊ ሶል ፕሮም ን ንግ ፕላድ ጂኦግራፊ ፕሮብሞችን ሶል ለማድረግ እና ሲሽን ፎርም ለማድረግ ከፍተኛ አስተዋጽኦአለው ምክንያቱም አፕላይድ ጂኦግራፊ ብለን ስንል አንድ ቶክ ላይ ፎከስ አድርጎ ነው የሚያጥናው ለምሳሌ ስለአርባን ከሆነ አርባን ላይ ፎከስ አድርጎ ያጠናል ክሪል እና ፕሪሳይስ የሆነ ኢንፎርሜሽን ዳታዎችን በመሰብሰብ ነው ከዛ በኋላ ያም በመመልከት ደግሞ ሶሊሽን ለማምጣት ያገለግለናል ማለት ነው ለዛሬ ነበረን አንቲ ቶሪያ ነበር ቀጣይ ፓርት ላይ እንቀጥላለን ቪዲዮን እስካሁን ከተመለከታችሁ ላይክ አድርጉ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጋችሁ ቤተሰብ ሆኑ በሌላ ናቹራል ሶሻል ቲዩቶሪያሎችን እንመለሳለን ኤግዛሞችንም እንሰራለን እስከመጨረሻው ስለተከታታችሁ ተላችሁ እናመሰግናለን ሰላም